እንደ አውሮፓውያኑ አቆጣጠር በ1945 ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት የጀመረችው ቺሊ በትምህርት፣ በሳይንስና በሌሎች የልማትና ማህበራዊ ዘርፎች ላይ በትብብር ከኢትዮጵያ ጋር እየሰራች ትገኛለች። ቺሊ ከኢትዮጵያ ጋር ያላትን አጋርነት በተለያዩ የትብብር መስኮች ለማጠናከር ፍላጎት እንዳላት የሚገልጹት በኢትዮጵያ የቺሊ አምባሳደር ፈርናንዶ ሳለኬት ለዚህም ሀገራቸው ቁርጠኛ መሆኗን ይናገራሉ። Very good relation we are trying to develop. በጣም መልካም ግንኙነት አለን። በተለያዩ የትብብር መስኮች ለማጠናከር ጥረት እያደረግን ነው። በሳይንስ ዘርፍ፣ በህዝብ አስተዳደር፣ በዲፕሎማሲ አካዳሚ ትብብር፣ የሁለትዮሽ ንግድ ማሻሻል፣ በተጨማሪም የቺሊ ኢንቨስትመንትን በአገሪቱ እንዲጠናከር እንፈልጋለን። Chilean investment in the country. ቺሊ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት ሊያጠናክሩ የሚችሉ መስኮችን በመለየት ከኢትዮጵያ ጋር ያላትን ትስስር ታጠናክራለች ያሉት አምባሳደሩ ይህም የደቡብ ለደቡብ የሚደረገውን አጋርነት ለማጠናከር እንደሚያስችል ገልጸዋል። We have received some Ethiopian students. የተወሰኑ የኢትዮጵያ ተማሪዎችን ለትምህርት ድል ተቀብለናል። በተለይም በህዝብ አስተዳደር፣ በሳይንሳዊ ምርምር የትምህርት ዘርፎች ሰጥተናል። ይህንን የሁለትዮሽ ግንኙነትም የበለጠ ለማጠናከር እየሰራን ነው። ምክንያቱም የደቡብ ለደቡብ ትብብር ለኛ በጣም በጣም አስፈላጊ ነው። South-South cooperation is very, very important. በደቡብ አሜሪካ ምስራቃዊ ክፍል የምትገኘውና 20 ሚሊዮን የሚጠጋ የህዝብ ብዛት ያላት ቺሊ ከቅርብ ጊዜ ወዲህ ፈጣን ምጣኔ ሀብታዊ እድገት በማስመዝገብ በድህነት ውስጥ የሚገኙ በርካታ ዜጎቿን ወደ መካከለኛ ገቢ ማስገባት ችላለች። ቺሊ ከፍተኛ መጠን ያለው የመዳብ ማዕድን አምራች ሀገር ስትሆን የተለያዩ ማዕድናትና የግብርና ምርቶችን ለውጭ ገበያ በማቅረብም ትታወቃለች ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።